ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ ሼር፣ ላይክ፣ ሰብስክራይብ አድርጋችሁ የቻነሉ ቤተሰብ ስለሆናችሁ በአስተያየታችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አዲስ ተመልሶናችሁ ሰብስክራይብ አድርጋችሁ የቻነሉ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ልጆቻችንን ገና ከህፃንነታቸው የተንከባከብን አሳድገን ለፍሬ ለማብቃት ነው እንግዲህ ውጤታማ እንዲሆኑልን ሁሌ የምንጥረው። ስለዚህ ነው ዛሬ ይዤላችሁ የመጣሁት ልጆችን የማሞገስና የማበረታታት ጥቅም በሚለው ዙሪያ ነው። እንግዲህ ልጆቻችን በጣም የእኛን ትኩረት ይፈልጋሉ እና ደግሞ ይሄ የልጆችን የማሞገስና የማበረታታት ልምድን ካካበትን ልጆቻችንን በጣም ብዙ በብዙ መንገዶች እንረዳቸዋለን። ያለኛ ጥሩ መሳሪያ ይሆናል። ይሄ አሁን የልጆች የእኛን ትኩረት መፈለግ በጣም በጣም ትልቅ በእድገታቸው ላይ ለውጥ ለማምጣት የምንጠቀምበት መሳሪያ ማለግ እንችላለን። ልጆቻችን የእኛን ትኩረት ለመሳብ ብዙ ነገር ያደርጋሉ። ጥሩ ነገርም ሊያደርጉ ይችላሉ፣ ወይም ደግሞ ማስቸገርም ሊሆን ይችላል። እንግዲህ አሁን ብዙ ወላጆች ትጋሩኝ ያላችሁ ልጆቻችን እኛ ልክ ስልክ ስንይዝ ይመጣሉ። ልክ ስልክ ስንይዝ ይረባቸዋል ወይ ይጠማቸዋል ወይ የሆነ የጠፋ ዕቃ ያስታውሳሉ፣ የት እንዳለ አፋልጊን ይሉናል። ወይንም ደግሞ ያን የትምህርት ቤት ያሳለፉት ነገር ካለ ያኔን ሊነግሩን የሚፈልጉት። ስለዚህ ልክ ስልክ ስንይዝ እንደው አሁንስ እንደሆነ ልክ ስልክ ሲይዝ ነው ይሄ ልጅ የሆነ ነገር የሚመጣበት ነው የምንለው። እና ልክ ነው፣ ስልክ ስንይዝ እነሱ ምንድን ነው ትኩረቱን ለእነሱ ብቻ ስለሚፈልጉት ለዛ ነው ወደኛ የሚመጡት። ለዛም አንዳንድ ልጆች ቆይ ስልክ ይዣለሁ ስንላቸው አንዳንድ ልጆች ተመልሶ ሊሄዱ ይችላሉ። ብዙዎቹ ግን ቆይ አንድ ነገር ልጠይቀሽ፣ አንድ ነገር ፈልጌ ነው ያቋርጡናል። አሁንም ያቋርጡናል። እና ያኔ ምንድን ነው አይ ብለን እኛ ስልካችንን ከቀጠልን እነዚህ ልጆች ምን ሊያደርጉ ይችላሉ? ወደ ፊት ለፊታችን የሆነ ቦታ ጠጋ ብለው የሆነ ቃለማሮት ሲንጠራሩ ወይንም ሶፋ ላይ ሲዘሉ ምንድነው ያን ሁሉ የሚያደርጉት የእኛን ትኩረት ለመሳብ ነው። ስለዚህ እኛ ደግሞ ያንን ትኩረት ፍለጋቸውን በመጠቀም ልንረዳቸው እንችላለን። ለምሳሌ አሁን ስልካችንን ከዘጋን በኋላ ብዙ ጊዜ ልጆች እነሱ ስሜታቸው እንደሚነካ የወላጅም ስሜት እንደሚነካ ላይረዱ ይችላሉ። ስለዚህ ስልክ ሳናገር እኮ እንዲህ አስሬ ስታቋርጠኝ እኔ ቅር ይለኛል፣ ደስ አይለኝም፣ አዝናለሁ ብለን ብንለው ያንን ነገር ልጁ ይሰማል። ነገ ስልክ ላይ ሆነን እንደገና ሊያስቸግር ሲመጣ ቆይ ትንሽ ጠብቀኝ ስልክ ላይ ነን ብለን በተረጋጋ ድምፅ እንነግረዋለን። ልጁ መለስ የሚል ከሆነ ያኔ ማበረታታት እንጀምራለን። ጎበዝ ልጅ፣ ቅድም እኮ ስልክ ሳዋራ አታቋርጠኝ ስልህ ስላላቋረጥከኝ ደስ ብሎኛል፣ ጎበዝ ልጅ። ያኔ ልጁ ደስ ብሎት ይሄዳል። ሌላ ጊዜ ያንን ባህሪ ያንን ጥሩ ጸባይ እያዳበረ ይሄዳል ማለት ነው። ሌላ ምንድን ነው ልጆቻችን በትንሽነት እድሜያቸው በጣም የማወቅ ጉጉት አላቸው አንድን ነገር እና አሁን ለምሳሌ አንድ ትንሽ ልጅ መሬት ላይ ትል ሲሄድ ካየ የሚያደርገውን ሁሉ ትቶ ትሉን ነው የሚያየው። እና በቃ ያየዋል፣ ከፈለገ ደግሞ አንስቶ እጁ ላይ ያደርጋል። ያው እንደሱ ነው። ምክንያቱም ምንድን ነው ምን እያደረገ ነው ወዴት እየሄደ ነው እያለ ብዙ ነገር ያስባል። ትዝ ይለኛል ልጃችን 3 ዓመት እያለው የሆነ ቀን እጁ ላይ ይሄ መሬት ውስጥ ያለ ትል አንስቶ ሲያያየዋለሁ እና እኔ ደግሞ ትል በጣም ነው የምፈራው እና መጀመሪያ በሀሳቤ የመጣው ጣል ነው። ግን ያ ነገር ያው ምንም እንደማያደርገው ስለማቅ ዝም ብዬ ሄጄ ምን እያረክ ነው ስለው በቃ ነገረኝ። ስለ ትሉ የሆነ ነገር አወራልኝ እና አንዳንድ ጥያቄም እዛ ላይ ነበረው። ከዛ በኋላ በልቃስ ብለህ አስቀምጠው በሱ ተነጋገርን። እንግዲህ አሁን ምንድነው ልጆች በውስጣቸው በተፈጥሮ የተሰጣቸውን አንድን ነገር የማወቅ ጉጉት እኛ ማበረታታት ነው ያለብን፣ ማሞገስ ነው ያለብን። ምክንያቱም ልጆቹን አሁን እንዲህ ስናበረታታቸው ስናናገራቸው ስለዛ ነገር ይበልጥ ማወቅ ይፈልጋሉ። ከዛ ያን ነገር በጣም የሚስባቸው ከሆነ የእኛ መልስ ከተቀበሉ በኋላ እያደጉ ሲመጡ ደግሞ ስለዛ ነገር በራሳቸው መጽሐፍ ፈልገው መማርን፣ ማሰብን፣ ማገናዘብን ይማሩልናል። አሁን ልጆች 2 ዓመት ተኩል 3 ዓመት ሲሆናቸው ጥያቄ ይጀምራሉ። ያ እድሜ ላይ
ምን ምንድነው ይሄ ምንድነው በጣም ይደግማሉ እንት ያቄ ሁሉ ነገር ይጠይቃሉ 3 አመት ደሞ ሲሆናቸው ምን ያደርጋሉ ለምን እንዴት ያሉ ብዙ ጥያቄ ይጠይቁናል ስንነግራቸው ራሱ አንዱን ጥያቄ ስንመለስ ሌላ ጥያቄ ያመጣሉ ከዛስ ከዛ በኋላማ እንደዚህ ሆኖ እንደዚህ ይሆናል ከዛ ሲሉናልና ያ በጣም ብዙ ጥያቄ የሚጠይቁበት ጊዜ ነው እኛ አንዳንድ ጊዜ እንዴ ምንድነው ይሄ ሁሉ ጥያቄ እንደውም ትዝለኛ እንዴ የኔ ልጅ ብቻ ነው ወይስ ሌላውም ልጅ እንደዚህ ጥያቄ ይጠይቃል የምንልበት ጊዜ አለና ያ ግን ልጆቹ ያ በተፈጥሮ የእድገታቸው አንድ መንገድ ነው ስለዚህ ጥያቄ አንዳንዴ ሲጠይቁን ዝም ብሎ ሊሆን ይችላል ለራሳቸው ጮክ ብሎ አውርቶ ሊሆን ይችላል ወደኛ ግን መጥተው ከጠየቁን እንደቻለው እንመልስላቸው በተቻለ መጠን እንመልስ ሳንሰለች እና ያ ደግሞ በጣም ልጆችን ያበረታታቸዋል ጥያቄ ለመጠየቅም ድፍረት ኖሯቸው አንድ ነገር ለመሞከርም ያበረታታቸዋል ያኔ ነው እንግዲህ ልጆች ደግሞ ወላጆቻቸውን በጣም ነው የሚወዱትና ከወላጅ ወይም ደግሞ በህይወታቸው ካለ አዋቂ የማበረታታት ቃል የማበረታቻ ቃል ሲያገኙ ሙገሳ ሲያገኙ ምንድነው የሚሆነው ለካስ ተቀባይነት አለ ለካስ ሰው ይወደኛል ለካስ እሰማለሁ የሚለው ነገር ልበሙሉ ያረጋቸዋል በራሳቸው እንዲተማመኑ ያደርጋቸዋል ዛሬ 3 ነጥቦችን ነው አብረን እንድናይ የፈለኩት የመጀመሪያው ማሞገስ ምንድነው እንዴት ጥቅሙስ ምንድነው ማበረታታትስ ምንድነው ጥቅሙስ ሶስተኛ ደግሞ የምናሞግሰው ምናበረታታው መቼ ነው እንዴት ነው የሚለው ነው እንግዲህ ማሞገስ ስንል ሙገሳ የሚል ማሞገስ የሚለው ቃል ብዙ ጊዜ አሉታዊ የሆነ ስሜት ሊሰጥ ይችላል ግን ማሞገስ ስንል እውነትን ተመርኩዞ ከሆነ በጣም ጠቃሚ ነገር ነው ለምሳሌ ያንን ነገር የምናደርገው መቼ ነው ልጆቹ ጥሩ ጸባይ ሲያሳዩ ወይም ደግሞ ጥሩ ስራ ሲሰሩ ስናይ ያኔ ጎበዝ የኔ ልጅ ስራህን በደንብ አርከ ዛሬ ሰርተሃል እና ደሞ ጎበዝ ብለን አልፈን አይደለም ጎበዝ ብለን በአንድ ቃል ብቻ ስንገልጸው ለጊዜም ጎበዝ እንላቸው ስለምንችል ልጆቹ ለምን ጎበዝ እንዳላቸው መንገር አለብን ጎበዝ ስራህን ስለጨረስክ እንደዚህ ስንል ምንድነው ልጆቹ ያንን ስራዬን መጨረሴ ጉብዝና ነው የሚለው እንዲያያይዙ እንዲያስቡት ያደርጋቸዋል ማለት ነው እና ያ ደግሞ ምንድነው ለምሳሌ አንዲት ልጅ ትንሽ ልጅ መጫወቻ ቦታ እንወስዳታለንና ከሜዳችን በፊት ተነጋግረናል እዛ መጫወቻ ቦታ ከተጫወች በኋላ ለነሄድ ስንል 5 ደቂቃ ሲቀረው ነግርሻለሁ ከዛ በኋላ ከ5 ደቂቃ በኋላ እንሄድ ሲባል ቀጥ ብለሽ ትመጫለሽ ከዛ ልጅቷ እንደተባባለው 5 ደቂቃ መመለሻችን ጋር ሲደርስ 5 ደቂቃ ሲቀርን ነግራታለን ከዛ ሰዓቱ ሲደርስ በያሁን እንሄድ አሁን ያቺ ልጅ ብድግ ብላ ስትመጣ ምንድነው ስለተነገራት የተባለችውን ሰምታ መጣች ስለዚህ ወዲያውኑ ጎበዝ የኔ ልጅ ልክ ስትጠሪ ስለመጣሽ ደስ ብሎኛል አንቺ ጎበዝ ልጅ ነሽ ብለን ያንን ያደረገችውን ነገር እናሞግሳታለን ከፍ ያለ ልጅ ደግሞ ከሆነ ለምሳሌ ሌላ ጊዜ ጥናቱን የተወተወተ ከሆነ የሚሰራው በራሱ ከሰራ ወይ ዛሬ ማንም ሰው ሳይነግር ስራህን ስለሰራ ደስ ብሎኛል ጎበዝ ልጅ አሁን ያንን ነገር መልካምን ሙገሳውን ከመልካም ስራ ጋር አብረን ስናያይዘው ልጆቹ እንዲያስቡት ይሆናል ማለት ነው እንግዲህ እዚህ ጋር አንድ ነገር ሁላችንም ማወቅ ያለብን ምንድነው ስናሞግስ ልጆችን ስናሞግስ ጥራታቸው ላይ እንመርኮዝ ውጤቱን ሳይሆን እንግዲህ አንድ እውነተኛ ታሪክ ነው ልንገራችሁና ይሄ አንድ ልጅ አለና ምን ይላል ምንም ነገር ባድርግ አባቴን አላስደስተው ይላል እና ለሌላ አንድ መጽሐፍ ጸሐፊ ነው ይሄንን የሚነግረው ምን ይላል አሁን ለምሳሌ 3 ጎል ካስገባሁ አለ 4 ጎል ማስገባት ትችል ነበር ይለኛል አለ ለምሳሌ በጣም በቃ በደንብ አጥንቼ ቢ ካመጣሁ ኤ ማግኘት ትችል ነበር ይለኛል አለ ሳር አጭጄ ይኸው ሳር አጭድኩ ብዬ ሳሳየው ቁጥቋጦ ስር ያለውን ሳረስተሃል ይለኛል አለና ምንም ነገር ባደርግ አባቴን አላስደስተውም እና እንግዲህ ያ ልጅ በጣም ይጥራል ግን ሁሉ ጊዜ ከአባቱ ይመጣለት መልስ እንደዚህ አይነት ነው እና እንደ ወላጅ ሆነን ራሳችንን ስናስብ ምን አይነት ወላጅ ነን ልጆቻችንንስ እንዴት ነው ምናደርገው
እንደዚህ እናደርጋለን ወይ? እኛስ ልጅ ይያለን በእንደዚህ አይነት ነገር አልፈናል ወይ? እንግዲህ እኔ እርግጠኛ ነኝ አባትየው ልጁን ሊያስጨንቅም ልጁን ሊያሳዝንም አይደለም ይሄንን ያለው ግን ልጁ የበለጠ እንዲሰራ ካለው ጉጉት ተነስተው ነው ልጁን ማበረታታቱ ነው በዛ መንገድ ግን ምንድነው ይሄ ባዋቂ አይነ ሲታይ ልክ ነው ትርጉም አለው ግን ለልጅ ግን የሚሰጠው ትርጉም ተቃራኒው ነው ስለዚህ ልጁ እኔ በቂ አይደለሁም ብሎ ነው የሚቀመጠው እንደዛ ሲሆን ምን ይሆናል ልጁ ተስፋ ይቆርጥብናል በራሱ ያለው መተማመን ሁሉ ይወርዳል እና ማረግ ለማበረታታት ብለን ጭራሽ ልጁ የስነ ልቦናዊ ቀውስ እንዲደርስበት ነው መናረገውና እዛ ላይ በጣም ማሰብ አስፈላጊ ይሆናል እንግዲህ አንዳንድ ጊዜ ምን ይባላል እንዴ ስራ ተብሎ አንድ ልጅ ስራ ሰርቶ ሙሉ በስነ ስርዓት በትክክል ካልሰራ እንዴት እናሞግሰዋለን የሚል ጥያቄ ሊመጣ ይችላል ያ እንግዲህ ምንድነው ልጁን ያ ነገር ያልተሰራ ነገር ይቀራ ነገር እሱ ያላስተዋለው ነገር ካለ መናገር ያለብን መቼ ነው ነው እንግዲህ አሁን ልጁ ሳራ አጭዶ የመጣቀን ሳራ አጭድክ ብሎ ሲናገር ሳር ያጨደቀን አይደለም ልጁን ቁጥቋጦ ውስጥ ያለውን እንዴት አትሳጭድን ብለን እንመነለው እዛ ስር ያለውን ንረሳህ እንመነለው ያን ቀን ሳር ስላጨደ ስለዛ ስለሰራው ስለደከመው እናሞግሰዋለን ከዛ በኋላ የሚቀጥለው ጊዜ ደግሞ የሳር ማጨጃ ጊዜ ሲመጣ ምንድነው የምናደርገው ትንሽ ቀን ቀደም ብለን እዛ ቁጥቋጦ አካባቢ እንወስደውና እናስተምረዋለን እዚህ ስር ያለውን ሳር እንዴት ነው የሚታጨደው ብለን አሁን ምን ይሆናል የሚቀጥለው ጊዜ ልጁ ሲያጭድ ሙሉን በትክክል ያደርገዋል እና ሁሉ ጊዜ ጥረትን ስናበረታታ ውጤት እናገኛለን እና ለሱ ነው ጥረትን ስናሞግስ መልካም የሚሆነው አሁን ለምሳሌ አንድ ልጅ ቁጭ ብላ ቃዋን እንድትሰበስብ እንፈልጋለን መጫወቻው ተበትኗል እባክሽን ይሄን ነገር ሰብስቢና ቃው ጨምሪ እንላለን ከዛ በኋላ አሁን ሁለት ነገር ስንመለስ ልጅቷ ግማሹን አስገብታ ግማሹ እንደተበተነ ነው እና ሁለት መንገድ ልናደርግ እንችላለን አንደኛው ምንድነው እንዴ አሁን አንሺ ብየሻል ነበር እንዴ ምንድነው ይሄ ሁሉ ውጪ ያለው በቶሎ አስገቢ ብለን ከቁጣ ጋር ልንነግራት እንችላለን ልጅቷ ያው ደንግጣም ታስገባለሽ ለታዘዘች ሁለተኛው መንገድ ደግሞ ምንድነው ልጅቷን ልክ ግማሹ ገብቶ ግማሹ ውጪ ስናይ ጎበስ ጎበስ አስገባሽ ይሄን ሁሉ በይ አሁን ልክ እንደዛ ደግሞ የተቀረው ቶሎ አስገቢ እንላለን ፈገግ ብለን አሁን ልጅቷ አሁንም ታስገባለች ግን ምንድነው የሆነው ሁለቱም ውጤቱ ምንድነው የተፈለገው እቃው ውስጥ እንዲገባ ነው እቃው ውስጥ እንዲገባ ነው መጫወቻውና ልጅቷ መጀመሪያ ላይ ፈርታም ምን ብላም በቃ አስገባች ማለት ነው ሁለተኛ ላይ ግን ደስ ብሏት አስገባች ስለዚህ ሁሉ ጊዜ እስቲ በእንደዚህ መንገድ እንሞክር ያ ነው ለጥሩ የሚሆነው ማለት ነው ህፃን ልጅ አሁን መዳህ ትቶ መራመድ ሲጀምር ምንድነው የምንለው ና እንላለን ከዛ በኋላ ወደኛ ይመጣል ህፃኑ ከዛ በኋላ ይወድቃል ልክ ሲወድቅ ሁሉም ምንድነው የሚያደርገው ይሄ ብለን እናጨበጭባለን ያኔ ስናጨበጭብ ልጁ ምንድነው የሚያደርገው ከወደቀበት ይነሳና ደግሞ ተንደገና ወደኛ ይመጣል የሚገርመው ይሄ ነገር ለህፃን ብቻ አይደለም ልጆች ትልቅ 18 ዓመት እስከሚደርሳቸው ድረስ ራሱ ያንን ነገር ይፈልጋሉ ጥረታቸውን ስናሞግስላቸው እነሱ ደግሞ ተነስተው እንደገና የሚያስፈልገው ድረስ ራሳቸውን ገፍተው ይሄዱልናል እንግዲህ ይሄ ነው አሁን ደግሞ ሁለተኛ የምናየው ማበረታታት የሚለውን ነው ማበረታታት ስንል ምን ማለታችን ነው ጥቅሙስ እንላልና ማበረታታት ማለት ልጆቻችን ውስጥ ብርታት መጨመር ማለት ነው አዎ ደርሰሃል በርታ ይኸው እየቀረብክ ነው እንዲህ ስንላቸው ልጆቹ እየበረቱ እንዲመጡ ነው የምናደርገው እዚህም ላይ ጥረትን ነው የምናበረታታው ለምሳሌ ልጃችን ማታ ነገ ፈተና ስላለው ሲያጠና ያመሻል እና ጠዋት ምንለዋለን ማታ በጣም በደንብ እንዳጠና አይቻለሁ እና ያው ተጥሩ እንደምሰራ ተስፋለኝ አንተ የቻልከውን ጣር ነው የምንለው እንደሱ ስንል ልጁ ያጠናዋለ መጣር እንዳለበት ያውቃል ሄዶ ይሰራል እና ምንም ነገር ቢመጣ ጥናቱን በደንብ እንዳጠና እንነግረዋለን ማለት ነው እና እንደዛ ደግሞ ስናበረታታው ልጁ የበለጠ ሊሰራ ይችላል ግን አሁን በደንብ አጥንተሃል እኔ መጠበቀው ካለው ልጁ ሳናስበውኛ እንዲጨነቅ እናደርገዋለን ስለዚህ ያ ጥሩ አይሆንም ሌላ ደግሞ ስናበረታታ መልካምነትንም ልጆች ውስጥ እናበረታታ ለምሳሌ
ልጃችን አንድ የስፖርት ቡድን ውስጥ ሆኖ ቢያሸንፍ እና እዛኛ ቡድን ላይ ደግሞ ሌላ ጓደኛ ቢኖር አዝኖ ሲያየው ሄዶ ልጁን አይዞ ብሎ ሲያበረታታው ብናይ ልክ ሲመለስ አንተ ጥሩ ጓደኛ ነህ፣ ልክ ነው፣ እንደዚህ ነው ማበረታት፣ ጥሩ ነገር ነው፣ ጓደኛን ያበረታታው ልክ ነው። ወይም ደግሞ አንዲት ልጃችን መጫወቻዋን ስታካፍል ካየን ወዲያውኑ አንቺ ጎበዝ ልጅ፣ ጥሩ ጓደኛ ነሽ፣ መካፈልሽ ጥሩ ነው። መልካምነት ልጆች ውስጥ እያበረታታን ስንሄድ ደግሞ በጣም ጥሩ ይሆናል። ሌላ ደግሞ ሙከራን ማበረታታት ነው። አንዳንድ ልጆች ይፈራሉ። ስለዚህ እስቲ ይሄንን አድርግና እስቲ አሳየኝ፣ ወይም እስቲ ይሄንን ነገር ሞክረው እያለን ትንሽ እያበረታተናቸው ሙከራ እንዲያደርጉ ስናደርግ የማይደፍሩ ልጆች እንዲደፍሩ ያደርግልናል። ብዙ ጊዜ እኛ ልጆቻችን እናውቃቸዋለን። አንዳንድ ልጆች በተፈጥሯቸው በራሳቸው የመተማመን አንድን ነገር የመሞከር በጣም ድፍረት ሊኖራቸው ይችላል። አንዳንድ ልጆች ደግሞ ሊፈሩ ይችላሉ መሞከር። ስለዚህ ልጆቹን ያኔ እንዲህ ስናበረታታቸው ሙከራቸውን ጎበዝ፣ አይዞ፣ እስቲ እንደዚህ ሞክር እያልን ስንል ብዙ ነገር እንዲሰሩልን ይሆናል። እና ለምሳሌ ኤ ብቻ ማግኘት አለብህ አይደለም፣ እና ያው ጥረትን ስንል ማለት ነው። አሁን እንደሱ ደግሞ ምንድን ነው የሚሆነው? እች ልጅ በቃ በርቺ፣ ጥሩ ስሪ ከተባለች ሲ ከሆነ ያላት ስናበረታታት ቢ ታደርገዋለች፣ ስትበረታታ ኤ ልታደርግ ትችላለች። እና ጥረትን ደግሞ ይለማመዱልናል። እዚህ ላይ ነው ማስተዋል ያለብን። ልጆች ለምሳሌ እንዲህ ጥረታቸውን ስናበረታታላቸው ሙከራቸውን ስናበረታታላቸው አንድን ነገር ለመሞከር ፍርሃት አይኖራቸውም። ግን አስቀምጠን ውጤቱን ኤ ነው በቃ የምንፈልገው፣ እኔ ከኤ በታች ማየት አልፈልግም የምንል ከሆነ ልጆቹ ምን ያደርጋሉ? ቀላል የቤት ስራ ሲኖር፣ ቀላል የትምህርት ቤት ፕሮጀክት ሲሆን ይሳተፋሉ። ግን ከበድ ሲል አይ ኤን ያወርድብኛል ብለው ስለሚፈሩ አይሳተፉም። ስለዚህ ማግኘት ሊኖርባቸው የሚገባውን እውቀት ሳያገኙ ይቀራሉ። ራሱ ሃይስኩል ደግሞ ሲገቡ ትምህርት ምረጡ ሲባሉ ምንድን ነው የሚያደርጉት? በቀላሉ ኤ የሚገኝበትን ትምህርት መርጠው በዛ ይቀጥላሉ። ምክንያቱም ቢ ካገኙ ወይ ከዛ በታች ድንገት ከመጣ ቤተሰብ ቅር ይለዋል፣ ቤተሰብ ይቆጣል ብለው የማይሆን ነገር ውስጥ ሳይፈልጉ እነሱ ያንን ብቻ ስላስቀመጥንባቸው ወደዛ ሊሄዱ ይችላሉ። ስለዚህ ሁሉንም ነገር መጣር እንዲችሉ ውጤት ላይ ማተኮር ሳይሆን ምናበረታታው ጥረቱን ቢሆን ጥሩ ይሆናል ማለት ነው። አንዳንዴ ደግሞ ከማበረታታትና ከሙገሳ ጋር ሽልማትም ማድረግ እንችላለን። እንግዲህ ሽልማት በጣም አንዳንድ ጊዜ መሆን ያለበት ነገር ነው፣ ምክንያቱም ለእያንዳንዱ ነገር ልጅ መሸለም የለበትም። ግን ደግሞ ሽልማት ስንል ደግሞ ከባድ ነገር መሆን የለበትም። ልጆች አንድ ደፍረው የማያደርጉትን ነገር ሲያደርጉ ወይም ደግሞ አንድን ነገር በጣም ጥረው ሲደርሱበት ያን ሽልማት ማድረግ እንችላለን። ለምሳሌ ዛሬ ማታ እራት ስሰራ ሁለት አይነት ነገር አስቤ ከሆነ እስቲ የትኛውን ነገር እንድሰራ ነው የምትፈልገው? ዛሬ ምን ደስ ይልሃል? ምርጫ እንዲመርጥ እናደርገዋለን። ያ ለራሱ ጥሩ ስሜት እንዲሰማው ያደርገዋል። ወይንም ደግሞ ቅዳሜ ወይ እሁድ አንድ ልጆች መጫወቻ ቦታ መውሰድ ሊሆን ይችላል። ሌላ ቀርቶ በቃ ነገ ከሰዓት ላይ ከአባት ጋር ነው የምትጫወተው አንተ። ልጆቹ የሚፈልጓትን ነገር ይዘን እንደ ሽልማት ማድረግ እንችላለን። እና እነዚህ ነገሮች ደግሞ ምንድን ነው ጥሩ ጸባይን እያበረታቱ እየመጡ ከዛ ደግሞ የማያስፈልገው ጸባይ ደግሞ እየቀነሰ እንዲመጣ ያደርጋል ማለት ነው። እንግዲህ ሶስተኛ ደግሞ የምናሞግሰው ወይም የምናበረታታውስ መቼ ነው እንዴት ነው የሚል ነው። እንግዲህ ልጅን ሁሌ በማስተዋል እንመልከት እና አንድ ጥሩ ጸባይ ስናይ ልጅ ላይ ወዲያውኑ ጠርተን ወይም ወዛው ሄደን ያንን ነገር መንገር። ለምሳሌ ከወጥ ቤት ወደ እንግዳ ቤት ስናልፍ ትልቅ ልጃችን ትንሽ ወንድሟን ስታጫውት ብናይ፣ ጎበዝ፣ ወንድምሽን ስለምታጫውች ጥሩ እህት ነሽ ብለን እናልፋለን ማለት ነው። ያ ምንድን ነው? ልጅቷን ወንድሟን አጫወተች፣ ወንድሟ ተደሰተ፣ እናትዋ ደስ አላት። ከዛ ደግሞ እሷ ራሷ ስለተሞገሰች ደስ አላት። ወንድም ማገስ ደግሞ መልካም ነገር እንደሆነ ተረዳች እና በዛ ምክንያት ልጅቷ ስለ ራሷ ብዙ እንድታስብ ያደርጋታል እና በጣም ጥሩ ነገር ይሆናል። አንዳንድ ጊዜ ቀላል ቃልም አለመጠቀም እንችላለን። ፈገግታ አሳይተናቸው ማለፍ ወይ ጀርባቸውን ነካ ነካ አድርገናቸው ማለፍ ሊሆን ይችላል እና
ሌላ ጊዜ ደግሞ ጥረትን ስናይ ያኔ ማድረግ እንችላለን። ሙከራን ስናይ ከዛ ደግሞ መሻሻልን ስናይ ለመጀመሪያ ስለ ስልኩ ስናገር አንድ ልጅ መጥቶ 10 ጊዜ ይሆናል የሚያቋርጠን ስልክ ስናናገር፣ ግን ከዛ ከነገር ነው በኋላ ትቀስ ብሎ ጠብቅ እስክጨርስ ጠብቅ ብናለው 10 ጊዜ ማቋረጥ ተው ሁለቴ ካቋረጠ ትልቅ መሻሻል ስለሆነ መሻሻሉን እናበረታታ እናሞግስለት ማለት ነው። ሌላ ደግሞ ምንድነው ልጆች ሰዎች ናቸው ልክ እንደኛው ይሳሳታሉ። ስለዚህ ሲሳሳቱ እንረዳቸው። እኛም ልጆች ይያለን ብዙ ስህተት አድርገናል። በተለይ እኛ ስናድግ ልጆች ሆነን ውጪ ተጫውተን እንደፈለግን ሆነን ነው። አሁን ግን ልጆች ብዙ ውጪ ወጥተው መጫወቻ ቦታ የላቸውም። ስለዚህ ቤት ውስጥ ነው የሚሆኑት፣ አይናችን ስር ናቸው። ስለዚህ ምንም ነገር ሲያደርጉ አትነሳ አትቀመጥ ይያለን ብዙ ነገር እንላቸዋለን። ስለዚህ አሁን ያንን ሲያጠፉ ረህራሄ አድርገን መለስ እንበልላቸው። አንዳንድ ጊዜ ምን ይሆናል ልጆች 2 ሰዓት 3 ሰዓት ጥንቃቸውን ይዘው አብረው ሲጫወቱ ይቆያሉ። እኛ ምን ሰራውን እንሰራለን። ከዛ በኋላ ልጆች ናቸው ይጣላሉ። ከዛ ሲጣሉ ሲከራከሩ ወይ ሲጫጫሁ እንሰማለን። ከዛ በድግ ብለን ሄደን መናረጋለን እንቆጣቸዋለን። ማን ያጠፋው ምናምን በቃ ምንድነው የሚሆነው ልክ ሲያጠፉ ነው ምን ሄደው እነሱ ጋር። ስለዚህ አሁን ያንን ቀየር አድርገን መናረጋለን። ሲያጠፉ ሳይሆን ጥሩ በሆኑበት ሰዓት ሄደን ወይ ጀርባቸውን እነሻቸው ወይ ጎበዞች እንበላቸው። ያን እስቲ ጥሩ ሲያረጉ እንያዛቸው ልጆቹ። ያ በጣም ጥሩ ነገር ይሆናልና እንደዛ ሲሆን ምን ይሆናል በዛውም ደግሞ ትችት መተቸትን ቀንሰን ሙገሳንና ማበረታታትን እናብዛ። እንደሱ ሲሆን ጥሩ ጸባይን እያሳደግን መጥፎ ጸባይን እየቀነስን እንድንሄድ ይረዳናል። አንዳንዴ ደግሞ መጥፎ ቃል ተተናገርን ልጆቻችን ውስጣቸውን የሚጎዳቸውን ቃል በንዴት ከተናገርን ምንድነው የሚባለው ለእያንዳንዱ ልጅን የሚጎዳ ቃል 5 መልካም ነገር መናገር አለብን ያንን ለማካካስ። ስለዚህ በጣም እሱ ላይ መጠንቀቅ ይኖርብናል። ስለዚህ ልጆቻችንን በእነዚህ መንገድ ነው እንግዲህ እያበረታታን የምንገነባቸው። አሁን በባህላችን አንዳንድ ጊዜ ማሞገስ ወይ እንደዚህ ያለ ነገር ትንሽ ወይም ከበድ ሊል ይችላል። በተለይ አባቶች ስሜታቸውን በቃል መግለጽ ትንሽ ይከብዳችኋልና ምንድነው ታዲያ እምለው ብላችሁ ብትሉ ለምሳሌ ልጅን ማለት ይቻላል የምትሰራው ጥሩ ነው፣ ጥሩ መንገድ ይዘሃል፣ በርታ፣ ደርሰሃል፣ ተስፋ አትቁረጥ፣ በጣም አኩርተኛል፣ እኔ በጣም በአንተ ኮራለሁ፣ የተባልከውን ነገር እኮ በአንዴ ቅልብ ነው የምታደርገው፣ ይኸው ሰራኸው፣ አዎ ጥሩ ነው። እንደዚ አይነት አባባል አለ። በጣም አሻሽለሃል፣ አየህ ምን ያክል እንደሰራህ፣ አየህ ምን ያክል ማድረግ እንደቻልክ። እንደዚህ እያለን እነሱን ስሜታቸውን ከፍ እናደርገዋለን። እንደዚህ ብለን ስንላቸው ወድሃለሁ፣ ወድሻለሁ ማለት አንዳንድ ጊዜ እነዛ ቃላትን ማለት መጀመሪያ ሲባል አፍ ላይ ከበድ ይላል፣ ግን እያልን ስንሄድ አፋችን ይቀለዋል። እኛም ያን ነገር እየተለማመድ ነው እንመጣለን። ልጆች ደግሞ ወላጆቻቸው ከማንም በላይ በቃ የወላጅ አይን ፊት ነው የሚያዩትና ከወላጅ ልክ ነው በስራችን በምናደርገው እንክብካቤ ምን ያክል እንደምንወዳቸው ይረዳሉ። ቃላትን ደግሞ ስንጨምር ደግሞ ይበልጥ ልባቸው ሙሉ እናደርገዋለን። ስለዚህ ያ ጥሩ ነገር ይሆናል። እንግዲህ ለማጠቃለል ያክል ልጆችንም ወይንም አዋቂዎችን ስናበረታታ ለዛ ሰው ደስታ እንሰጣለን። በውስጣቸው ያለውን መልካም እሳት በደንብ አድርገን እናሞቅላቸዋለን፣ በደንብ አድርገን እናበረታታ እናወጣላቸዋለን። ጥሩ ቅርበት ደግሞ በመካከላችን ያመጣል። ወደፊት ለሌላ ሰው የሚጠቅሙ ይሆናሉ። ሌላ ደግሞ ምንድን ነው የእኛም እነሱን ስናበረታታና በእነሱ ልበ ሙሉነትን እና በራስ መተማመናቸውን ስናይ ማበባቸውን ስናይ እኛም ውስጣችን በደስታ ይሞላል። ሌላ ደግሞ ምንድን ነው ያ እነርሱም ያንን ነገር ከኛ ከወሰዱ በኋላ በተራቸው ሌላውን ሰው ያበረታታሉ። ከዛም አልፎ ደግሞ እራሳቸውንም ማበረታታት ይለምዳሉ። በቃ የምንፈልገው እሱን ነው። ስለዚህ ለዛሬ ያለኝ ይሄን ነው። ማበረታታት፣ ማሞገስ
ልጆችን ፍቅር ከምናሳይበት መንገዶች አንዱ ነው፣ ትልቁም መንገድ ነው። እና ይሄ ሳምንት እስቲ በማስተዋል ልጆቻችንን እያየን እስቲ ለሚያደርጉት ነገር እናሞግሳቸው፣ እናበረታታቸው። እንግዲህ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ባካችሁን ሼር አድርጉልኝ፣ ላይክም አድርጉት። ኮሜንት ላይም አንዳንድ ነገር ወይ ስለራሳችሁ ስለገጠማችሁ ነገር ጻፉልኝ። እንድንነጋገርበት የምትፈልጉት ነገርም ካለ በአስተያየት መስጫው ላይ መጻፍ አትርሱ። መልካም ጊዜ። ሰላም ሁኑ።